የሰማነውን ነገር ማናምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቀ መሬት እንደ ስር አድጓል። መልክና ውበት የለውም። እሱ መስቀል ላይ የተናቀ ሆነ። እሱ መስቀል ላይ እርቃኑን ቆመ። ወዳጆቼ እርቃን በሰው ፊት ከመቆም በላይ ምን የሚያሳፍር ነገር አለ? እኔና እናንተ የከበረን እንሆን ዘንድ እሱ የተናቀ ሆነ። እኔና እናንተ በአብ ፊት ሞገስ እናገኝ ዘንድ እሱ ሞገሱን ያጣ ሆነ። ማንም ቢወዳችሁ ህመማችሁን አይሸከምም። የእግዚአብሔር ልጅ ኢየሱስ እኛን ከመውደዱ የተነሳ ህማማችንን ተሸከመ፣ ደዌያችንንም ተቀበለ። ከዚህ የሚበልጥ ፍቅር የለም። ኢየሱስ ስለ እኛ ዋጋ እንደከፈለ ከገባን ለፍቅሩ የምንሰጠው ምላሽ ኢየሱስን መቀበል። ኢየሱስ ያንን ሁሉ ህማም የተቀበለው እኛ እንድንድን ነው። ከእሱ ውጪ መዳን የለም። ከእርሱ ውጪ ከእግዚአብሔር ጋር መታረቅ የለም። በልጁ ያመነ የዘላለም ህይወት አለው። ኢየሱስን ተቀበሉ። ሰላም ወዳጆች፣ እንዴት ናችሁ? የጌታችን የመድኃኒታችን የኢየሱስ ክርስቶስን ህማም በምናስብበት ወቅት ልናስተውላቸው የሚገቡ ነጥቦችን ላስታውሳችሁ ስለወደድኩ ነው የመጣሁት። ጌታ ኢየሱስ ክርስቶስ ስለኛ ሲል እንደታመመ፣ ስለኛ ሲል መከራ እንደተቀበለ፣ ስለኛ ሲል ዋጋ እንደከፈለ፣ ስለኛ ሲል እንደተሰቃየ ሁላችን እናውቃለን። ጌታ ኢየሱስ ክርስቶስ የመታመሙ ነገር፣ ዋጋ የመክፈሉ ነገር፣ የመሰቃየቱ ነገር በጣም አስገራሚ የሚሆንበት አንዱ ምክንያት እንዲህ የሆነው እኮ አምላክ የሆነው ነው። እንዲህ የሆነው እኮ ጌታ የሆነው ነው። ስለ ኢየሱስ ህማም ከማሰባችን በፊት ኢየሱስ ማን እንደሆነ ማወቅ አለብን። ኢየሱስ ማን እንደሆነ መረዳት አለብን። ኢየሱስ ወደ መስቀል እየሄደ ወደ መከራው እየሄደ አንድ የሚገርም ነገር ሆኖ እንመለከታለን። የዮሐንስ ወንጌል ምዕራፍ 18 ላይ አንድ የሚገርም ነገር እንመለከታለን። ጌታ ኢየሱስ ክርስቶስ አይሁድ ወይንም ደግሞ የአይሁድ ጭፍሮች እሱን ሊይዙት መጡ። ከዛ በኋላ አንድ የሚገርም ነገር ሆነ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 4 ላይ እንዲህ ይላል። ኢየሱስ ክርስቶስን ይሁዳ እየመራቸው ይሁዳ ኢየሱስን አሳልፎ ለመስጠት አይሁድን እየመራቸው ወደ ኢየሱስ ይመጡ ነበር። ይሁዳም ጭፍሮችንና ከካህናት አለቆች ከፈሪሳውያን ሎሌዎችን ተቀብሎ በችቦና በፋኖ በጋሻ ጦርም ወደዚያ መጣ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳም ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ወደቁ ይላል። እኔ ነኝ ሲላቸው ሊይዙት የመጡት ወደቁ። ለምንድን ነው የወደቁት? ይሄ እኔ ነኝ የሚለው የእግዚአብሔር ስም ነው። በኦሪት ዘጸአት ምዕራፍ 3 ላይ የምታስታውሱ ከሆነ ሙሴ ማን ልበላቸው፣ ስም ምን ብዬ ልንገራቸው ሲል እግዚአብሔር የተናገረው አንዱ ነገር ያለና የነበረ እኔ ነኝ ብለህ ንገራቸው ብሎት ነበር። ፍጹም አምላክ መሆኑን ሲገልጥላቸው፣ ፍጹም ጌታ መሆኑን ለሙሴ የተገለጠለት እሱ መሆኑን ሲያብራራላቸው እኔ ነኝ ባለ ጊዜ በፊቱ መቆም አልቻሉም። በፊቱ መቆም ስላልቻሉ ወደቁ ይላል። አሁን ኢየሱስ ትክክለኛ ማንነቱ ኢየሱስ ክርስቶስ ፍጹም ጌታ፣ ፍጹም አምላክ እንደሆነ እናስተውላለን። አሁን ይሄ አምላክ፣ ይሄ ጌታ ነው ስለኛ ዋጋ የተቀበለው። ይሄ ጌታ ነው መከራን የተቀበለው። ይሄ ጌታ ነው የተሰቃየው። ለዚህ ነው ኢሳይያስ በ53ኛው ምዕራፉ ላይ የሰማነውን ነገር ማን አምኗል አለ። እውነት ነው፣ ማን ያምናል? ዋጋ የከፈለው የተሰቃየውና የደማው ይሄ ነው ቢባል ማን ያምናል? እሱ ስለ እኛ የከፈለውን አሁን ከዚህ ቀጥዬ የማነብላችሁን ዋጋ ቢሰማ ማን ያምናል? እንዲህ ይላል የሰማነውን ነገር
ማናምኗል የእግዚአብሔርስ ክንድ ለማን ተገልጧል በፊቱ እንደ ቡቃያ ከደረቀ መሬት እንደ ስር አድጓል መልክና ውበት የለውም አይገርምም ያ የከበረው ኪሩቤልና ሱራፌል ፊትህን ማየት አንችልም ሲሉ በሁለት ክንፋቸው ፊታቸውን የሚሸፍኑለት እንደገና በሁለት ክንፋቸው እግራቸውን የሚሸፍኑለት በፊቱ በመፍራትና በመንቀጥቀጥ የሚቆሙለት ለሰማይ በከዋክብት ውበትን የሰጠው ያ የተከበረ ጌታ መልክና ውበት የለውም ባየነው ጊዜ እንወደው ዘንድ ደም ግባት የለው የተናቀ ከሰው የተጠላ የህማም ሰው ደዌን የሚያውቅ ነው ሰውን ፊቱን እንደሚሰውርበት የተናቀ ነው እኛም አላከበር ነው ሚላል እሱ መስቀል ላይ የተናቀ ሆነ እሱ መስቀል ላይ እርቃኑን ቆመ ወዳጆቼ እርቃን በሰው ፊት ከመቆም በላይ ምን የሚያሳፍር ነገር አለ እርቃን በሰው ፊት ከመቆም በላይ ምን አንገት የሚያስደፋ ነገር አለ እርሱ እርቃኑን መስቀል ላይ ቆመ እኔና እናንተ የከበረን እንሆን ዘንድ እሱ የተናቀ ሆነ እኔና እናንተ በአብ ፊት ሞገስ እናገኝ ዘንድ እሱ ሞገሱን ያጣ ሆነ እኛ በእግዚአብሔር ፊት ተቀባይነት ያገኘን እንሆን ዘንድ እርሱ በሰው ዘንድ ተቀባይነት አጣ በእውነት ደዌያችንን ተቀበለ ህማማችንን ተሸከመ ማንም ቢወዳችሁ ህማማችሁን አይሸከምም ማንም ቢወዳችሁ ደዌያችሁን አይሸከምም የእግዚአብሔር ልጅ ኢየሱስ እኛን ከመወደዱ የተነሳ እኛን ከማፍቀሩ የተነሳ ህማማችንን ተሸከመ ደዌያችንንም ተቀበለ ከዚህ የሚበልጥ ፍቅር የለም ከዚህ የሚበልጥ መውደድ የለም እኛ ግን እንደተመታ እንደተቀሰፈ እንደተቸገረ ቆጠር ነው እርሱ ግን ስለመተላለፋችን ቆሰለ አይገርምም መስቀል ላይ የሆነ ነገር ሁሉ እኛ ላይ ሊደርስብን የሚገባ ነበር የሆነ ሁሉ ሊሆንብን የሚገባው ነበር ምክንያቱም ኃጢአተኞቹ እኛ በደለኞቹ እኛ እግዚአብሔርን ያሳዘነው እኛ እኛ ሊሆንብን የሚገባው እሱ ሆነበት እኛ ልንቀበለው የሚገባው እሱ ተቀበለ ስለ ኃጢአታችን ስለ በደላችን ስለኛ ጥፋት ስለኛ ርኩሰት እሱ መስቀል ላይ ዋጋ ከፈለ አረ እኔ ኃጢአተኛ ነኝ የምትሉ ሰዎች አረ እኔ በደለኛ ነኝ ኃጢአቴን መልሼ ላስበው አልችልም ሳስበው ራሱ ይቀፈኛል የምትሉ ሰዎች ዛሬ ለእናንተ መልካም ዜና አለኝ ለእናንተ ኃጢአት ኢየሱስ ዋጋ ከፍሏል ለእናንተ በደል ኢየሱስ ዋጋ ከፍሏል ኢየሱስ የከፈለውን ዋጋ የከፈለ የለም ኢየሱስ እንደሆነልን የሆነልን የለም ስለ ኃጢአታችን ኢየሱስ መስቀል ላይ ዋጋ ከፈለ እግዚአብሔር የሁላችንን በደል በእርሱ ላይ አኖረ አይገርምም ወዳጆች ቅዱስ የሆነው ጻድቅ የሆነው እርሱ ኃጢአታችንን ተሸከመ ቅዱስ እኮ ነው ኃጢአት የለበትም እኮ ንጹህ እኮ ነው እርሱ ግን ስለኛ ኃጢአታችንን ተሸከመ መዳን በእርሱ ብቻ ስለሆነ ያለዚህ የኃጢአት ስርየት ስለሌለ ያለዚህ ከሲኦል እኛ መውጣት ስለማንችል ያለዚህ እኛ መዳንና ከእግዚአብሔር ጋር መታረቅ ስለማንችል ኢየሱስ መከራችንን ተቀበለልን ኢየሱስ እንደወደደን ኢየሱስ ስለኛ ዋጋ እንደከፈለ ከገባን ለፍቅሩ ምንሰጠው ምላሽ እሱን መቀበል ነው ኢየሱስን መቀበል ህማሙን ስታስቡ ኢየሱስን መቀበላችሁን እርግጠኛ ሁኑ ኢየሱስን መቀበል ማለት ምን ማለት ነው መስቀል ላይ የከፈልከው ሁሉ ለኔ ነው የታመምከው ለኔ ነው ዋጋ የከፈልከው ለኔ ነው አንተ የከፈልከው ዋጋ ብቻውን በቂ ነው አንተ መስቀል ላይ የሆንከው ብቻውን በቂ ነው በአንተ አምናለሁ ስለ ኃጢአቴ እንደሞትክ ስለ በደሌ እንደሞትክ ስለ እኔ ስትል እንደደማ ስለ እኔ ስትል እንደተቸነከርክ ስለ እኔ ስትል የሾህ አክሊል እንደደፋ ስለ እኔ ስትል የእግዚአብሔር ቁጣ እንዳረፈብህ
አምናለሁ ማለታችሁን እንዳትረሱ። አምነነው እንድንድን ነው ኢየሱስ ዋጋ የከፈለው። ህማሙን ያሰብን እንድናለቅስ ብቻ አይደለም፣ ህማሙን ያሰብን እንድናዝንለት አይደለም። ኢየሱስ ያንን ሁሉ ህማም የተቀበለው እኛ እንድንድን ነው። ከሱ ውጪ መዳን የለም። ከሱ ውጪ ከእግዚአብሔር ጋር መታረቅ የለም። ይህንን የምትሰሙ ወዳጆቼ ላበረታታችሁ ወዳለሁ። ኢየሱስን የተቀበለ ይድናል። ኢየሱስን ያመነ ከሞት ያመልጣል። ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል። በእምነት ወደ እርሱ ብትመጡ ኃጢአታችሁን ያነጻል። በእምነት ወደ እርሱ ብትመጡ ከአባቱ ጋር ያስታርቃችኋል። በቃል ሊነገር የማይችል ሰላም በልባችሁ ውስጥ ያፈሳል። ሰላም ያለው ደስታ ያለው ኢየሱስን በማመን ውስጥ ነው። በእርሱ ህማም ለእኛ ፈውስ ሆኖልናል። በእርሱ መከራ ለእኛ መዳን ሆኖልናል። በልጁ ያመነ የዘላለም ሕይወት አለው። ኢየሱስን ተቀበሉ።